كزي قبائل مكاكل كزي جيتا غار متارك متفلقو إني كزي جيتا غار متارك متفلق عالو يمتلو عدس جيتا مكابل متفلقو كردوسانوج إهيك إن إهيك زينا إيساد لنان تبتام تلقس في چانسنا ونا كزي جيتا غار متارك متفلقو سووج هلاتو بحلاتو بوتان بتقومو كنان تيغا مزيلة فلق عالو بحلاتو بوتان قومو مسجانا كبري لا أملاك لا أكسيا بير مسجانا كبري لا أملاك لا أكسيا بير Hallelujah. እሱ ጉባኤ ድጋሜ ለጌታ ክብር ያመጣል። ዛሬ እንኳን ደስ አላችሁ። ከእናንተ ብዙዎቻችሁ ገና ትቀበላላችሁ ትበቀላላችሁ። ህይወታችሁ እንደዚህ አይቀጥልም። እንኳን ደስ አላችሁ። እሱ ሁለት እጃችሁን ከፍ አድርጉ እስቲ። አይናችሁን ጨፍኑና እኔ ምሎ በሉ ከኔ ጋር። እግዚአብሔር ሆይ ብሉ እስቲ። ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ። ሰይጣንም ክጃለሁ። በቤቴ ይኖራለሁ። ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ። ከዛሬ ጀምሮ ላንተ ብቻ ይኖራለሁ። አንተ ጌታ እንደሆንክ በልቤ አምኛለሁ። በአፌ መሰክራለሁ። ስለ አንተ ጌትነት በዓለም ሁሉ አወራለሁ። አንድ ቻንስ ከሰጠኸኝ ይቅር ካልከኝ ከዚህ በኋላ በቀረኝ ዘመኔ አንተን ብቻ በየከተማ በየሀገር እየዞርኩ እሰብካለሁ አገለግላለሁ ስሜንም በህይወት መዝገብ መዝግብልኝ በጌታ በኢየሱስ ስም ሉሲ አሜን ሉሲ አንዴ ጉባኤ ድጋሜ ለጌታ ክብር ያመጣል ሃሌሉያ እስያኔ እጃችሁ እንዳርጉሲ አርጉ እጆቻችሁ እስቲ የትኛው መርገም ከእናንተ ህይወት ይሰበር ጨለማ ሁሉ ይነሳ ክፉ አገኛችሁ እድሜያችሁ ተቀየረ ምርኳችሁ ይመለሳል በገባችሁ ቦታ ሁሉ ምልክት ይሆናል ድጋማ የተኛው ከሳሽ አያገኛችሁም ፈጽሞ ሆኖላችኋል በጌታ በኢየሱስ ስም አሹ በሰንደ አሹ እሰይ በሰንደ እሰይ